ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አመሻችሁ? ሰላም አመሻችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ያው ደህና ነኝ አይደል የሚባለው፣ ሌላ ምን ይባላል? የምናየው የምንሰማው ነገር በጣም ልብ የሚነካ የሚሰብር፣ የሚያስለቅስ፣ የሚያሳዝን ነው። ግን ያው ደህና ነኝ ነው ማለት ያለብን አይደል? እናንተ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። የእውነት አሁን ከመሸ ልተኛ ፈልጌ ነበረ፣ ከእናንተ ጋር ላይቭ ነበርኩኝ። ያው ያለው ነገር አውርተን እየሳቅን እየተጫወትን ነበረ። ከዛ ከወጣ በኋላ ግን አንድ ቪዲዮ አየውና በጣም ልቤ ተሰበረ፣ በጣም አዘንኩኝ። ያው ታውቃላችሁ፣ ትላንትና ባለቤቴ በመያዙ እኔም በጣም አዝኜ ነበረ፣ ሁላችሁም አዝናችሁ ነበረ። እሱ በመፈታቱም ደግሞ ዛሬ በጣም ደስ ብሎኝ እሱም ያለውን ነገር እየነገራችሁ ነበረ። ብቻ ያው ትላንት እንደዛ በሆነ ዛሬ ላይ ደግሞ ደስተኛ ነበርኩኝ ባለቤቴ በመፈታቱ። ሌሎቻቸውም እንደ እኔ ባለቤት ፈጣሪ እንዲደርስላቸውም እየጸለይኩኝም ነበረ። ግን አንድ ቪዲዮ አየሁኝና ያው ትላንትና የነበርኩበት ስሜት ላይ እሷ ዛሬ ላይ ያለችበት፣ ትላንትና የነበርኩበት ስሜት ላይ እቺ ልጅ አሁን የማሳያችሁ ልጅ አለች ማለት ነው። እሷ ማለት ዘይነብ ትባላለች። ዘይነብም እንግዲህ እሷ ከባሏ ጋር ለመጋባት አንድ ወር ነበር የቀራቸው። በቀራቸው አንድ ወር የሰርጋቸውን ጊዜ እንግዲህ አንድ ወር ነበር የቀረው። እንደምትናገረው ታዳምጧታላችሁ፣ ባሏ ተያዘባት ማለት ነው። የእውነት በጣም ያማል። በጣም ምን እንጃ፣ በጣም ማለት በጉጉት የምጠብቀው ጊዜ ነበር፣ በጉጉት የሚጠብቁት ጊዜ ነበረ። እኔ እንኳን ትላንትና የእውነት ባለቤቴ ቢያንስ 6 ዓመት አብረን ቆይተናል። እንደዛም ሆኖ ግን የተሰማኝ ስሜት ከባድ ነበረ፣ ሳለቅስ ነበረ። እና የእሷ ደግሞ ይባስ ብሎ እንግዲህ በጣም ለሰርጋቸው በጉጉት እየጠበቁ ያሉ ሰዎች ናቸው። እና የእውነት ልብ ይሰብራል፣ በጣም ይከብዳል። እዚህ ቪዲዮዋን እናዳምጠውና ማለት ያለብኝን ነገር ላለው። እናንተም እስቲ ልክ ለእኔ ባለቤት እንደ ጸላያችሁለት ዱአ እንዳረጋችሁለት እስቲ ለእሷን ባለቤት ዱአ አድርጉለት ማለት ነው። እስቲ ቪዲዮዋን አብረን እንስማውና እንመለሳለን። አሁን ከወር ከምናምን በኋላ ላገባ ነበር እና እጮኛዬም እዚህ እኔ ያለሁበት ነው የሚኖረው። ፋብሪካ ውስጥ ነው የሚሰራው እና አሁን አስረሰበሳት ነው ደውሎ ተይዣለሁ ከስራ ወደ ቤት ሲሄድ ታክሲ ውስጥ አስቁመው ይዘውናል ከነ ጓደኞች አለኝ እና መልስ ስለሆነ ስልክ አይሰራም። የሳውዲ ሱልጣን ልጅ ይወጣል እንዲሁ ቀሩ ብስሚላ ንጹሃንንም ወንጀለኛንም ባንድ የያዙ ሰው እና ጓደኞች ስልክ አይሰራም እናድርግ። እኔ ጨነቀኝ። እኔ የሆነ ነገር ሲያጋጥመኝ ከማልቀስ ውጭ ሌላ ምንም የማደርገው ነገር የለኝ። አሁን እስር ቤት ውስጥ እንዴት ነው የሚሆኑት? ቶሎ እንግዲህ እንደሰማችኋት ነው። በጣም ተጎድታለች፣ በጣም ልቧ ተሰብሯል። የእውነት እኔም ልቤን አመመኝ ታውቃላችሁ። ያው ትላንት እኔ የነበርኩበት ስሜት የእሷ ደግሞ ይበልጥ ይብሳል ታውቃላችሁ። የሚከብደው እና ዜድ አይዞሽ፣ የኔም ባለቤት ተፈቷል እንዳየሹ ነው። ምናልባት ቪዲዮዎችን ካየሽ ማለት ነው። እግዚአብሔር ይመስገን እኔም ልክ ትላንትና እንዳንቺው ነበር የሆንኩ የነበረው፣ ግን ዛሬ ላይ እግዚአብሔር ይመስገን ተለቋል። እና ዜዲ አይዞሽ፣ በርቺ። ማልቀስ መፍትሄ አይሆንም። እኛ ሴቶች ብዙ ጊዜ ችግሮች ሲገጥሙን
በቃ ማልቀስ ነው የሚሆነው የማፍቲያችን። ምንም ነገራቸዋለሁ ተላንተና ማዬ ራሱ ነበር እሷን እየተደበቀ ጓዳ እየገባው እሷን ላለማስጨነቅ ሳለቅስ የነበረው ብቻ ብዙ ነበር ትላንትና የሆንኩት የነበረውና ከባር ነው። በቃ ብዙ ጊዜ እኛ ሴቶች እንዳልኳችሁ ነው በቃ ይሁን ነገር በተፈጠረ ቁጥር በእንባ የምናሸንፍ ይመስልና አለቅሳለን። ከማልቀስ ይልቅን ዜድዬ አይዞሽ ጸልይ ሁላችንም እንጸልይልሻለን። ባለቤቴም እንደተናገረው ደግሞ ከሆነ ይቃማ ካለው ይታያሉ ቃማቸው ይታያል ከዛ በኋላ ይለቀቃሉ። ትልቁ ችግር የሚሆነው ግን ይቃማ ከሌለው ነው። ባለቤትሽ ወይንም ፍቅረኛሽ ይቃማ ከሌለው አው ችግር ነው። እንዳልሽው ሀገር መምጣታቸው ሀገር መግባታቸው ምንም ማለት እኮ አይደለም። ወደ እናት ሀገራቸው ቢመጡ ምንም ችግር የለውም። ግን የሚከብደው እኔም ቢሆን ትላንትና በጣም ያሳሰበኝና ያስጨነቀኝ የነበረው እግዚአብሔር በቃ እዛ እስር ቤት ገብቶ የሚሆነውን ነገር ነበር ሳስብና በጣም ሲያስጨንቀኝ የነበረው ማለት ነው። አሁንም ቢሆን ያሉ ወንድሞቼ እዛ ውስጥ እዛ እየተሰቃዩ ያሉ ብዙ ወገኖቼ እያሳሰበኝ ያለው በቃ እዛ እስር ቤት ገብቶ የሚሰቃዩትን ነገር ሳስብ ነው። እግዚአብሔር በጣም ነው የሚከብደውና ዜድዬ እናት አይዞሽ ይቃማ ካለው ባለቤትሽ ይለቀቃል እና ጠንከር በይ በርታ በይ እሺ እናት አይዞሽ ሁሉም ያልፋል ይሄም ቀን ያልፋል። እውነት እኔ ትላንትና የዚህ ትላንትና ምሽት ያልፋል ብዬ አላሰብኩ ነበር እንደዛ ሰው ሆኖ ማለት ነው። ግን ይሄው ዛሬ አልፎ ቀደም ሲጫወት ነበረ ቢያንስ ማለት ነው። እና አይዞሽ እሺ እናት ልክ እንደኔ ተፈቶልሽ እንደሚመጣልሽ እንደምናዳምጥ ወይንም እንደምናየው ተስፋ አድርጋለሁ። ያሰባችሁትንም ሰርጋችሁንም ባሰባችሁ ሰዓትና ባቀዳችሁ ሰዓት እንደምታደርጉት እንደሚሆንላችሁም ተስፋ አድርጋለሁ። እውነት ዜድዬና አይዞሽ የኔ ቆንጆ። ሌላም ደግሞ ቀራር ወጥቷል ተብሎ እንደውም አሁን የተሰጠኝ ኮሜንት ነበር ይሄን ቪዲዮ ልሰራው ስል እንደን የሚለው ኮሜንቱ እስቲ ላንብብላችሁ ማለት ነው። ቲጂዬ ባልሽ ለጥቂት አመለጠ አሁን የወጣ ቀራር ቲጂዬ ባልሽ ለጥቂት አመለጠ አሁን የወጣ ቀራር ይቃማቸው ያልታደሰ አይለቀቅም ተብሏል እያለች ነው። እንግዲህ ይቃማቸው ያልታደሰላቸው ሰዎች አይለቀቁም ተብሏል የሚል ኮሜንት ነው። እንግዲህ እዚህ ጋር ታነቡታላችሁ እኔም እንትን እንዳልኩላችሁ ይቃማቸው ያልታደሱ ሰዎች ያው መውጣት እንደማይችሉ ነው የወጣ ቀራር እንደተጻፈ እዚህ ጋር እያሳየችኝ ወይንም እየነገረችኝ ያለችው እህታችን ማለት ነው። እንግዲህ እግዚአብሔር አምላክ ሁላችሁ ነው የሚጠብቃችሁ። ዜድዬ ባለቤትሽ ይቃማ እንዳለውና ይቃማው እንደታደሰ እንደሆነ የእውነት ተስፋ አድርጋለሁ። እንደዚህ አዝነሽ በማየቴ እኔም በጣም አዝኛለሁኝ። አንዳንዴ የደረሰበት ነው የሚያውቀው በቃ የእውነት እኔ ትላንትና ስላየሁት ነው ዛሬ ላይ የአንቺ ህመም እኔንም ያመመኝ ታውቂያለሽ ዜድ። እና አይዞሽ የኔ እናት ሁላችሁም እንግዲህ ራሳችሁን ጠብቁ። እንግዲህ ያው ትላንትና ሳሚ ያው ይቃማው የእሱ ያልታደሰ ነው፣ ግን እግዚአብሔር ረድቶት ለጥቂት እንዳለችው ኮመንታተሯ ወይንም እህታችን አምልጧል ማለት ነው። ሌሎቻችሁንም እንግዲህ እግዚአብሔር አምላክ ይጠብቃችሁ። የኔን ባለቤት የረዳው እግዚአብሔር እናንተን የሚረዳችሁ ነው የሚለው። ይህንን መጥፎ ዘመንና አስቀያሚ ነገሮች የምንሰማበት ዘመን እግዚአብሔር አምላክ ኧረ በቃችሁ ይበለን። እግዚአብሔር በጣም በስቷል። የምንሰማቸው የምናያቸው ነገሮች ከባድ ናቸው። እግዚአብሔር አምላክ ከዚህ ነገር በቃችሁ ይበለን። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። በቃ ሰላም ደሩልኝ። እስቲ ሁላችሁም ግን ጸልዩላት እሺ፣ ልክ ለኔ እንደጸለያችሁት። የንዶች እውነት በጣም ነው የምወዳችሁ። እኔ እንጃ ለእናንተ ቃላት የለኝም። በቃ ደህና ደሩ።